سلام سلام تنا يستلين يتكبر أشوي قناة ريفيت سوتج. زاري أفريقيا وست يالو ينبرو ليدروتش ويمدمو أمراروتش بتأم تكاني نا أرماني درجيت فسمو ياللفو. زاري إن غرا أشوا لو مارتنو أبراشون كويو. لذي قناة لديس كونا أشوا سبسكرايب بمارك أونو نو بيت سبيونو لالو. عندي أندنياو ساني أواشا يتابعلو ينيجيريا ونو. باسراز كاسراز تين زت أناسوس كاسراز تين أناسمنت يمرانو. ብዙ ሰዎችን በመግደል ተቀናቃኞችን በማጥፋትና በመግደል ወንጀል ተጠረጠረ ሲሆን በናሽናል ባንካቸው በናይጄሪያ በናሽናል ባንክ ላይ ብዙ ብሮችን ወይም የዘይት ምርቶችን በመዝረፍ ተሰማርቶ ነበር። ሁለተኛው ሮቦት ምጋቤ ነው የዚምባብዌ ጠቅላይ ሚኒስትር የነበረው በ1987 ነው። እሱም ገዳይ በመሆን ብዙ ሰዎችን ጽዋን ሰዎችን በመግደል አገሪቱ ላይ ኢንፍሌሽን እና ኔጌቲቭ የሆነ ግሮዝ እንዲኖር አርጓል ማለት ነው። ሶስተኛው ኦማር አልበሽር ነው ወይም የሱዳኑ ፕሬዝዳንት የነበረው ነው። 10 ሺህ ንጹሃንን በመግደልና በአጠቃላይው ኢንተርናሽናል ክራይም ኮርት እየተጠጣሪ ሆኖ በወንጀል እየተከሰሰ ነው። አራተኛው ቻርልስ ታይለር ወይም የላይበሪያው ፕሬዝዳንት ሲሆን ከ1997 እስከ 2003 ድረስ የመራ ነው። ብዙ ሰዎችንም እሱም ገሏል ጨፍጭፏል መጥፎ የሆነ አማራሪ የነበረው ሰው ነው ማለት ነው። አምስተኛው ኢዲ አማን ዳዴ የተባለው የኡጋንዳ ፕሬዝዳንት ሲሆን 1971 እስከ 1979 የመራ ነው። ይሄም ከ500 ሺህ በላይ ንጹሃንን ያስገደለ ነው እና አገሪቱን ወደ ኋላ የመለሳት ሲሆን አፍሪካ ውስጥ የነበሩ በጣም ወረስት የተባሉ ሊደሮችን ነግራችኋለሁ። በሚቀጥለው ብዙ ቪዲዮዎችን ሰራላችኋለሁ። አብራችሁ ስለነበራችሁ ጋር ያመሰግናለሁ። ሰላም ሁኑልኝ።